ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱ መረጃዎች ይዘን ቀርበናል በቅድሚያ ማርስተ ዜና የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ሃያኛውን ጠቅላላ ጉባኤ ያካሄደ ከውጭ በአውስትራሊያ በስለት የተወጉት ጳጳስ በስለት ለወጋቸው ሰው በይፋ ይቅርታ ማድረጋቸውን ገለጹ ከመረጃዎቹ ጋር አብራችሁ ቆየው እኔ ጽጌ ሬዳ አለሙ ነኝ እንዲሁም ከመላዊ ስቱዲዮ ባለሙያዎች ጋር አብራችሁ ቆዩ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ሀያኛውን ጠቅላላ ጉባኤ አካሄደ ሀያኛው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማኮ ጠቅላላ ጉባኤ ተከናውን ሚያዚ 15 ቀን 2016 ዓ ም ሀያኛው የኢትዮጵያ ወንጌላዊት ቤተ ክርስቲያን ልማትና ማህበራዊ አገልግሎት ኮሚሽን ልማዕኮ ጠቅላላ ጉባኤ የቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ ጠቅላይ ጸሐፊ ቄስ ተሾመ አመኑ የወንጌል መምሪያ ዳይሬክተር ቄስ ዶክተር ሌሊሳ ዳንኤል የልማኮ ቦርድ ዳይሬክተር ዶክተር ዋሴ ብርሃኑ እንዲሁም የቦርዱ አባላት የሲኖዶስ ፕሬዝዳንቶች የልማኮ ማኔጅመንት እንዲሁም ሰራተኞች በተገኙበት ጉባኤው የጀመረ ሲሆን በጉባኤውም የ2023 የስራ ሪፖርትና የ2024 አመታዊ እቅድ በአቶ ቢቂላ አብያ የ2023 ኦዲት ሪፖርት በውጭ ኦዲተር ቀርቦ በጠቅላላ ጉባኤ ጸድቋል ጉባኤውም የተለያዩ አጀንዳዎች ላይ ውይይትና ምክክር በማድረግ ተጠናቋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ አሁን ደግሞ ከውጭ አገራት ወዳገኘናቸው ናቸው መረጃዎች እናልፋለን በፓኪስታን ታግታ ሃይማኖቷን ለመቀየርና ለማግባት የተገደደችው አዳጊ ወጣት ነፃ እንድትለቀቅ ጥያቄ ቀረበ ነገሩ የጀመረው ከትንኩሳ ነው የ15 ዓመቷ ተማሪ ወደ ትምህርት ቤት ስትሄድ ትንኮሳ ማስተናገዶ አልቀረም እናም ትንኮሳ ስለሚያደርስባት አሊ አርሰላን ስለተባለ ግለሰብም በተደጋጋሚ ለአባቷ ትናገር ነበር ታዲያ አንድ ቀን ትንኮሳ ወደ ጠለፋ ያድጋል ልጁ እንደተጠለፈችበት እርግጠኛ የሆነው አባትም ወደ ፖሊስ በመሄድ ፖሊስ ፈጣን እርምጃ እንዲወስድና ልጁን እንዲያስመልስለት ይጠይቃል የካቶሊክ እምነት ተከታይ የሆነውና ልጁ የተጠለፈችበት ማሲ ፖሊስ ጉዳዩን ንቁ አልፎታል ሲል ያስረዳል በድንጋጤ ሄዶ ላቀረበው አቤቱታ የፖሊስ ምላሽ ነገ የፖሊስ አባላት ወደ ቤትህ ይመጣሉ ለነዳጅ የሚሆንም አምስ0 የፓኪስታን ሩቢ አለያም 1793 ዶላር ትከፍላለህ የሚል ነበር የፖሊስ መዘግየትም ላጋቾቹ አመቺ ሆኖላቸዋል የሚለው ማሲህ የልጁን መቀየር መቀየረና ማግባትም የሰማው ብዙ ሳይዘገይ ነበር ሃይማኖታዊ የሆነውን የመተጫጨት ስራ ወይንም ደግሞ ኒካ የፈጸመችው በታገተችበት ቀን ነው በፓኪስታን ህግ መሰረት አንድ ሴት ለአቅመ ህዋን እስካልደረሰች ድረስ ወደ ትዳር መግባት አትችልም የማሲህ ልጅ ጉዳይ ውስብስብ ያደረገው በመንግስት የታወቀ የልደት ካርድ አለመኖሩ ነው ይህም አሊ አርሳላን እድሜው 19 ነው ብሎ እንዲሁ አሸረድቶታል ሆኖም በትምህርት ቤት ያሏት ማስረጃዎች እንደሚያመላክቱት እድሜዋ 15 ነው ከአሊ አርሳላን አስጊ ስነ ምግባር አንጻርም ልጁ ለወሲብ ባርነት እንዳትሸጥ ስጋት እንደነበረውም ገልጿል ጉዳይ ወደ ፍርድ ቤት ሲቀርብ አሊ አርሳላን ከማሲ ልጅ ጋር የመሰረተው ተዳድ በፍቃድ ላይ የተመሰረተ ስለመሆኑ የሚያረጋግጥ ፊርማ በማሰባሰብ ላይ ነበር ባደረገውም ጥረት ሁለቱም ጥንዶች ከሚስት ቤተሰብ እንዲጠበቁ ፍርድ ቤት ወስኗል ነገር ግን በፈቃደኝነቷ እንዲሁም የእድሜዋ ጉዳይ ላይ የሚደረገው ምርመራ እንዲቋረጥ አላዘዘም ልጅ ሙስካን ስልክ ይላተም እናም ከቤት ብቻዋን ወጣ አታውቅም በዚህም ከጠለፋት ግለሰብ ጋር የቀደመ ግንኙነት እንደሌላት ትርግጠኛ ነኝ የሚለው ማሲ ብዙ አድማጭ ያገኛ አይመስልም የማሲክ ጠበቃ በበኩሉ ፍርድ ቤቱ በቀጣይ ችሉት የሙስካንን እድሜ በመገንዘብ ወደ ቤተሰቧ እንዲመልሳት ተስፋ በማድረግ ላይነን ሲል ተደምጧል በፓኪስታን የሚካሄደውን በፈቃደኝነት ላይ ያልተመሰረተ ጋብቻና ሃይማኖት የማስቀየር ልማድ ሙሉ በሙሉ እንዲቆም የተባበሩት መንግስታትን ጨምሮ የተለያዩ ተቋማት ጥሪያቸውን በማቅረብ ላይ ናቸው መረጃውን ከሞርኒንግ ስታር ኒውስ አገኘ ነው በአውስትራሊያ በስለት የተወጉት ጳጳስ በስለት ለወጋቸው ሰው በይፋ ይቅርታ ማድረጋቸውን ገለጹ በአውስትራሊያ መልካም ምረኛ በተሰኘው ቤተክርስቲያን የሚያገለግሉት የአስሪያ ጳጳስ ላይ ጥቃት መድረሱን ተከትሎ ጉዳት የሚያደርስ ጽንፍ የረገጠ አመለካከት አላቸው የተባሉት እድሜያቸው ከ15-እስከ17 የሆነ ሰባት ታዳጊ ወጣቶች በቁጥጥር ስር ውለዋል በጥቃቱ ከሌሎች ሶስት የቤተ ክርስቲያኒቱ አባላት ጋር ጥቃት የደረሰባቸው ጳጳስ ማርማሪ አማኑኤል በደረሰባቸው ጥቃት የተነሳውን ረብሻ ተከትሎ ጥቃት ላደረሰው ግለሰብ በይፋ ይቅርታ ማድረጋቸውን ገልጸው ለሰላም ጥሪያቸውን አቅርበዋል ጥቃት አድራሹ የ16 ዓመት ታዳጊ ወጣት በሽብር ወንጀል በባለፈው አርብ የተከሰሰ ሲሆን በተከሰሰው ወንጀል ምክንያትም ረዘም ያለ የስራት ጊዜ እንደሚጠብቀውም ገልጿል መረጃውን ከክርስቲያን ቱዳ ያገኘ ነው በኢዳሁ ጠፍተው የነበሩት መጋቢ ጅንጃኮብ ጃኮብ ሞቶ መገኘታቸው ተገለጸ በኢዳሆ የምትገኝ ቤተ ክርስቲያን የመጋቢዋን ማረፍ ከሰማችበት ጊዜ አንስቶ በሀንዘል ላይ ትገኛለች ተብሏል ይህ የሆነው የቤተ ክርስቲያኒቱ መጋቢ ጅንጃኮብ መጥፋት ለአካባቢው ባለስልጣናት ከተነገረ በኋላ በተደረገው ፍለጋ የመጋቢው አስክሬን መገኘቱን ባለስልጣናቱ ለቤተ ክርስቲያኒቱ ባሳወቁበት ጊዜ ነበር የሪል ላይፍ ሚኒስትሪ ሲልቨር ቫሊ መሪ መጋቢ የሆኑት መጋቢ ጅንጃኮብን የሆኑት መጋቢ ጅንጃኮ ማክሰኞ ከሳ በደቡብ ፒንሀረስት ተራራ አካባቢ ሞተው መገኘታቸው የተገለጸው መረጃውን እስካጠናቀርንበት ሰዓት ድረስ ፖሊስ የመሞታቸውን ምክንያት ይፌ አላደረገም የሪል ላይፍ ሚኒስትሪ ሜጋ ቸርች ስር የምትገኘው ቤተ ክርስቲያኒቱ ማክሰኞ ዕለት 10 ሰዓት አካባቢ መጋቢዋ እንደጠፋ አሳውቃ ነበር ይህም ሊባል የተቻለው መጋቢው በእግሩ ከወጣ በኋላ ዘወትር ወደሚሄድበት የቤተ ክርስቲያኒቱ የማለዳ ስብሰባ ባለመሄዱ ነው መጋቢያችን በማለዳው የስብሰባ ጊዜ አልነበረም የተቻለውንም ያክል ለመፈለግ እየተሞከረ ነው ከዚህ ሌላ ተጨማሪ መረጃ የለንም ይልነበር ነበር የቤተ ክርስቲያኒቱ መግለጫ ሰዓት ላይ ቤተ ክርስቲያኒቱ ለመጋቢዋ ደህንነት የጸሎት ስብሰባ ማድረግ ጀመረች በዚህም ሰዓት የአካባቢ ፖሊሶችን ጨምሮ ወደ አርባ የሚጠጉ ሰዎች መጋቢውን በእግር በሞተርና በአየር በመፈለግ ላይ ነበሩ የውሃ መጠጫውንና ዝግ የነበረውን ስልኩንም ለማግኘት ችለው ነበር በዚህም ውስጥ ነበር ማክሰኞ አምስት ሰዓት ላይ ቤተ ክርስቲያኒቱ የመጋቢውን መሞት በማሳወቅ በጥልቅ ሀዘን ላይ እንደሆነችም ያሳወቀችው የሞቱን ዜና ተከትሎም ቤተ በማኅበራዊ በማህበራዊ ድረገጽ ላይ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና የሚለውን ጥቅስም መሰረት በማድረግ በሀዘናችን ጊዜ ወደ እግዚአብሔር ቃል ማዘንበር ይጠበቅብናል ስትልም አስታውቃለች ሐሙስ ከ12 ሰዓት ጀምሮ እስከ ሁለት ሰዓት ድረስም በጥልካዘን ውስጥ ያሉ አባላትን የማማከር አገልግሎት በመሰጠት ላይ ነበር መጋቢ ጂን ጃኮብ በቤተክርስቲያኑቱ በመጋቢነትና በሽማግሌነት ከፈረንጆቹ 207 ጀምሮ ሲያገለግል የቆየ ሲሆን ሰዎች ከኢየሱስ ጋር በሚኖራቸው የግል ግንኙነት ደስተኛ እንዲሆኑ የሚፈልግ እንዲሁም ማንኛውም ነገር በእግዚአብሔር ጸጋ ሊታደስ እንደሚችል የሚያምን እንደሆነ ተነግሮለታል መረጃውን ከክርስቲያን ፖስት አገኘ ነው በመጀመሪያ ደረጃ ትምህርት ቤት አንዲት ተማሪ ላይ ጥቃት ያደረሰው ተማሪ በወላይ ዘንድ ቁጣን መቀስቀሱ ተገለጸ በሰሜን ፊላደልፊያ ማክሰኞ ቀን ተማሪዎችና ወላጆች ከትምህርት ቤት ቅጥር ግቢ ውጪ ሰላማዊ ሰልፍ ወጥተዋል ምክንያታቸው ደግሞ አንድ ነው ጾታውን ወደ ሴት ቀይሮ የሚጠራ አንድ ወንድ ተማሪ አንዲት ተማሪ ላይ በብረት ዋንጫ ጥቃት በማድረሱ ሁሉም ብስጭቱንና ሀዘኑን ሊገልጽ ክስተቱ የፒኢን ብሮክ የመጀመሪያ ደረጃ ትምህርት ቤት የሚገኙትን ተማሪዎች ከፍተኛ ድንጋጤ ውስጥ የከተተ ነበር ከተቃዋሚዎቹ መካከል አንዱ ለኤምቢሲ ፊላደልፊያ በተናገረው ንግግር ይህ የተፈጸመው ጥቃት እንጂ ድብድብ አይደለም ሲል ተደምጧል የ13 ዓመት ተማሪ የሆነችው ኤምሊ በትምህርት ቤቱ የቦርድ ስብሰባ ላይ ተገኝታ ጥቃት ከመድረሱ በፊት ለትምህርት ቤቱ አስተዳደሮች ተናግር ነበር ነገር ግን ሊሰሙኝ ፈቃደኛ አልነበሩም ስትል ተደምጣለች ሚላኔ በመባል የሚታወቀው እና በቅርብ ፆታውን ወደ ሴት በማስቀየር የሚንቀሳቀሰው ተማሪ አደገኛ ባህሪ እንዳለው በፊትም የሚታወቅ ሲሆን ትምህርት ቤቱ ከልጁ ጸባይ አንጻር ተደጋጋሚ ማሳሰቢያ ይደርሰው ነበረ ለአንዱም ማሳሰቢያ ተግባራዊ ምላሽ ባይሰጥም ኤምሊ በቦርዱ ፊት ባደረገችው ንግግርም ለትምህርት ቤቱ ጋይዳንስ ካውንስለር መምህር ኮለም ፋቶሪ ጥቃት ከመፈጸሙ ከአምስት ሰዓት በፊት ጥቃት እንደሚፈጸም አሳስባ ነበር ነገር ግን መምህር ፋቶሪ ምንም የሚፈጠር ነገር የለም ከማለት ውጪ ምንም አይነት እርምጃ አልወሰደችም በቦርዱ ስብሰባ ላይ የተለያዩ ወላጆችና ተማሪዎች ተገኝተው የተናገሩ ሲሆን የተሰማቸውን ጥልቅ እና ብስጭትም አልሸሸጉም በምሳ ሰዓት ላይ ሚላን የተሰኘው ልጅ የብረት ዋንጫን በመያዝ የአንዲት ሴት ተማሪ ጭንቅላት ላይ በተደጋጋሚ ሲመታ የሚያሳይ ምስል በፖሊስ እጅ የሚገኝ ሲሆን በተደጋጋሚ እንደሚገላት ሲዝትን ተደምጧል የዛን ቀን ማለዳም ኤምሊ ጥቃት ሊደርስባት እንደሚችል እና ጥንቃቄ ማድረግ እንደሚገባትም ተነግሯት ነበር ከዛም ተነስታ በዛን ቀን ምን ሊፈጠር እንደሚችል እና የሚፈጠረው ነገር ለምን እንደሚፈጠር የሚያትት ፎርም ሞልታ ነበር ነገር ግን ያደረገችው ጥረት በሙሉ የመመገቢያ ጠረጴዛ በደም ተሞልቶ እንዳታይ ሊያደርጋት አልቻለም ጥቃት የደረሰባት ተማሪ እናትም የሰጠችው አስተያየት የዛን ቀን ብዙዎች የልጅን መጨረሻ ምን እንደሚሆን ያውቁ ነበር ነገር ግን የተፈጠረው ነገር ከመፈጠር አልቀረም ስትል የልብ ስብሯቷን ተናግራለች ምንም እንኳን ተማሪዎች ወደ ትምህርት ቤት ሲመጡ ስልክ ይዘው እንዲመጡ ቢፈቀድላቸውም ሁኔታው በተከሰተ ሰዓት ወደ ቤተሰቦቻቸው ደውለው እንዳያሳውቁ መደረጋቸውን ወላጆች ታላቅ ሀዘንና ንዴት ውስጥ እንደከተታቸው ተገልጿል ፖሊስ በበኩሉ ጉዳዩ የተፈጠረበትን ምክንያት በማጣራት ላይ እንደሚገኝና እንደዚህ አይነት ነገር የማይደገምበትን መንገድ ለመዘርጋት እየጣረ እንደሚገኝ አስታውቋል ጉዳት አድራሽ የሆነው ተማሪ አስፈላጊውን ቅጣት እንደሚቀጣም ጭምር መረጃውን ከሲቢኤንኒውስ አገኘ ነው ውድ ተመልካቾቻችን ለዛሬው ከያዝንላችሁ መረጃዎች ወደ መጨረሻው ስናልፍ የ60 ዓመት አዛውንት የሆነችው ንስት በአርጀንቲና የቁንጅና ውድድር አሸነፈች አልጂንዳን ማሪሳ ሮድሪጎስ የ60 ዓመት ጠበቃ እና ጋዜጠኛ ስትሆን የመጣችውም ከቦነሳይረስ ነው ይህችም የ ዓመት አዛውንት ከሰሞኑ በማኅበራዊ ሚዲያዎች መነጋገሪያ የሆነችው በዓለም አቀፍ ደረጃ በሚደረገው የዓለም የቁንጅና ውድድርን ሀገሯን ወክላ ለመወዳደር እጩ ለመሆን በመብቃቷ ነው በባለፈው ዓመት የዓለም አቀፍ የቁንጅና ውድድር እንደ ኢሮፒያን አቆጣጠር ከ1958 ጀምሮ ተግባራዊ ሲደረግ የነበረው የእድሜ ገደብ በማንሳት ውድድሩን ከ18 ዓመት ጀምሮ ላሉ እንስቶች ክፍት ማድረጉን ይታወሳል ይህም እድሜያቸው ገፋ ላሉ መልከ መልካም እንስቶችም ተስፋ ሰጪ ነው ይህ ድን ነው ለ60 ዓመቷ አርጀንቲናዊት መታጨት ምክንያት የሆነው አልጃንድራ ማሪሳ ሮድሪጎዝ በላቲን አሜሪካ ማህበራዊ ሚዲያዎች መነጋገሪያ የሆነችው በእድሜ በብዙ ከምትበልጣቸው እንስቶች ጋር ተወዳድራ የቦነስ አይሪስን የቁንጅና ውድድር በማሸነፏ ነው ከድሏን በኋላ የቦነስ አይሪስ የ2024 የቁንጅና ውድድር አሸናፊ በመሆኔ ደስተኛ ነኝ በዚህም ውበት እድሜ እንደሌለውና ገደቦችን ማለፍ እንደምንችል ማሳየት እፈልጋለሁ ለዚህም ውድድር የአካል ብቃት እንቅስቃሴ አድርጌ ነበር እንዲሁም እንዲሁም ባለኝ በራስ መተማመን ላይ ና በመድረክ ላይ ባለኝ ክህሎት ላይ ሰርቻለሁ የሴቶችን ማቅም ገደብ እንደሌለው እንደሌለው ማሳየት ፈልጋለሁ ስትልም ተደምጣለች የዚህ ቻዛውንት እድሜና ወጣትነት የተላበሰ መልክ በማህበራዊ ሚዲያ የጦፈ ክርክርን ያስነሳ ሲሆን ብዙዎች እድሜዋ ከአርባ ያልፋል የሚለውን ለመቀበል ተቸግረዋል በአለም አቀፍ ደረጃ አርጀንቲናን ወክላ የዓለማችን ቆንጆዋ ድል እንዳላትም የተናገሩ አልጠፉም በፈረንጆቹ ግንብ 25 አርጀንቲናን ወክላ በአለም አቀፍ መድረክ ቆንጆ የምትባለው አሴት የምትመረጥበት ውድድር የሚካሄድ ሲሆን ማሪሳም ለዚህም ውድድር አልፋለች ወጣትነትን ስለተላበሰ መልኳ ስትጠየቅም በሳምንት ሶስት ጊዜ የሰውነት እንቅስቃሴ እንደምትሰራና እራሷን ከምግብ የምታቀብበት ጊዜ እንዳላት እንዲሁም በምትመገብበት ጊዜ የተቻላትን ያክል ጤናማ ምግብ ለመብላት እንደምትሞክር ተናግራለች መረጃውን ከኦዲቲ ሴንትራል አገኘ ነው ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከእናንተ ጋር አብሬያችሁ የቆየሁት እኔ ጽጌ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር ማንኛውም የዜና ጥቁማ እንዲሁም አስተያየት ካላችሁ ከስር በምትመለከቱ ስልቅ ቁጥር ልትጽፉልን አሊያም ልትደውሉልን ትችላላችሁ ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ